ከወርቅማ ጀርባ ያለው ሰፈር ውስጥ ነው ያደግኩት። ኑሮ ጨምሮ ይሄ እኮ በዓለም ላይ የመጣ ነው። ስፖርት አሁን በርገሩም፣ ስቴኩም፣ ፓስታውም፣ ሳልመኑም ብዙ ነገር አለ። በጣም በጣም ልዩ ነው። ኦኬ አመሰግናለሁ ተመልካቾች። አንግዴ እንደምትመለከቱት ዛሬ ፕሮግራማችንን ከዚ ከጆኒ ባር ማይክ ጋር ቁጭ ብለን ምሳ እየበላን ነው ምናወራ። ማይክ እንደው አመሰግናለሁ ለዚህ ለአጭር ቃለ መጠየቅ ፈቃደኛ ስለሆንክ በድጋሚ ቴንክ ዩ። እኔም አመሰግናለሁ ነበር። እንግዲህ አሁን ምግቡን ቀርቧል። ምንድን ነው ይሄ? ስለዚህ ምግብ ሲያስተዋውቅ ይሄ ሸክላ ጥብስ ይባላል፣ የቤታችን ሸክላ ጥብስ። ኦኬ አመሰግናለሁ። እንግዲህ ተመልካቾቻችን በዚህ በካናዳ ቶሮንቶ ከተማ ነው ያለሁት። ብሬንዴ ነው ቴስቱ። በጣም በጣም ልዩ ነው። እንግዲህ ተመልካቾቻችን ሀገራችን ከለቀቅን በኋላ በሰው ሀገር ተሰደን እንደዚህ ደግሞ እንደ ኢትዮጵያ እንደ ባህላችን የምንኖርበት ሀገር ካናዳ ቶሮንቶ ከተማ ነው የምንገኘው። ማይክ እንደው ወደኋላ መለስ ላርግህና የት ተወልደ ነው ያደግከው? አዲስ አበባ የሚል ሰምቻለሁ። እንደው ለተመልካቾቻችን የከቴ ሰፈራችን ልጅ የሚሉ ልጆች ስለሚኖሩ ሲራስን አስታውቃቸው። እኔ ተወልጄ ያደግኩት 4 ኪሎ ወር ደግሞ ወክማ አካባቢ ከወክማ ጀርባ ያለው ሰፈር ውስጥ ነው ያደግኩት። የአዲስ አበባ ልጅ ነው። ከአዲስ አበባ ነው። ደስ ይላል። የወክማ ልጆች እንግዲህ ስጫወት ነበር ብዙ ጊዜ። እኔ ኳስ እጫወታለሁ እዛ። ምንም ሁሉ ነገር አለ እዛ። ባስኬቱ አለ፣ ብረት ታነሳለ፣ ሁሉም ነገር ነው ያለው ወክማ ውስጥ። ባድሜንተን አለ፣ ብዙ ነገር ነው ያለው። ብዙ እዛ ተባና ያለው በጣም የሚገርም። ከዛ በኋላ ወደ አውሮፓ መጣ። ከአውሮፓ ወደዚህ እንደዚህ ያን ነገር ነው። ከዛ በኋላ ወደ ጀርመን የመጣሁት ትምህርት ከጨረስኩ በኋላ ወደ ጀርመን ነው ቤተሰቦች ናቁ። ከጀርመን በኋላ እንደዚህ ወደ ቶሮንቶ የመጣሁት። ጀርመን አንድ አይቲንክ 2 ዓመት ከ8 ወር አካባቢ ተቀምጫለሁ። ከዛ አጭን የዛሬ 20 ዓመት ምናምን ወደዚህ 20 ዓመት አንድ አካባቢ ነው ወደዚህ የመጣሁት። እንግዲህ በዛ ሰዓት ነው እናንተ የምትዋወቀው። አንተም እኔ እዚህ ስመጣ ቬሪ ፖፑላር ነበር። ከጀርመን የመጣ አግኙ ይረዳቸዋል እንባል ነበር። ሼፍ ነበርኩ፣ ሼፍ ነበርኩ። ምሳን በልቻለሁ፣ ራት በልቻለሁ፣ በደንብ ቀምሻለሁ። ምግብህም ወዝ ጉድ አሪፍ አሪፍ ላይ ሼፍ ነበር። ተመልካቾቻችን እንግዲህ ጀርመን የተማርኩ ሼፍ ነው። ሼፍነት ብዙ አመት ሰርቻለሁ። ከዛ ደግሞ ወደ ጋዜጠኝነት ዞረናል። ጋዜጠኝነት እነ ማይክ ደግሞ ሬስቶራንት ባለቤት ሲሆኑ እነሱም ደግሞ እስቲ ልምዳቸውን በተለይ ማይክ እዚህ ሀገር ከዚህ ከኮቪድ በኋላ በጣም ብዙ ለውጥ አይቻልም። የሰው ህይወት ላይ ለውጥ አለ፣ ቢዝነስ ላይ ለውጥ አለ። ያንንም አስመልክቶ እንደሚወያይ እንፈልጋለን። ምክንያቱም ከተማ ውስጥ እንግዶች መጥተው አንዳንድ ጊዜ ኮምፕሌኖች ሲያደርጉ ሰማለሁ። አንድ ጥብስ ይህን ያህል በዋጋ የሆነ አንድ እንትን እና ያንን አስመልክቶ ማጠር አድርገን እንወያያለን። እስኪ ለማንኛውም አንድ ሁለት እንቅመስ። አዎ ከኮቪድ በኋላ እንዳልከው ብዙ ነገር ተቀይሯል። ለእውነቱ እንነጋገር ከተባለ አይኖ ሰውም ስራም ሁሉ ነገሩ እንደገብሰ አልሆነ። አይኖ የሰው ሁኔታ ይገባኛል። ግን አት ዘ ሴም ታይም ደግሞ ስታስበው ሬስቶራንቶች እና ቢዝነስ ስሞል ቢዝነስ እንትኖችም ሁሉም እውነት በትግል ነው ያለው ማለት ይቻላል። ምክንያቱም ግሮሰሪ ምኑ ሁሉ ነገር ጨምሯል። አሁን ውድ ነው ለማለት ለእኔ አሁን ስፔሻሊ ያበሻ ምግብ ከባድ ነው። ለምን አሁን ከኮቪድ በፊት የነበረው የምትገዛው ቃና አሁን የምትገዛው አንዳለ አንዳንድ እቃዎች ለምሳሌ በደብል ይጨምረዋል። በነገራችን ላይ ዛሬ ኢትዮጵያ ሰው ልጆች ደውለውልኝ ነበርነት ነው ረጅም ሰዓት ያወራ ነው። ኢትዮጵያ ውስጥም ኑሮ ተወልዷል። ያው ኢትዮጵያ ውስጥ አነገር በፖለቲካ የሚተረጎማል። እዚህ ግን ያለው ሁኔታ ነው። እንዴት እንደጨመረ አትጠይቁን፣ ግን ኑሮ ጨምሮ ይሄ እኮ በዓለም ላይ የመጣ ነው። ከኮቪድ በኋላ ሁሉ ዓለም ላይ እኮ የተቀየረው ነገሮች የምንም ነገር ፕራይስ ቀይሯል። ለምሳሌ አንድ ጥብስ ፕራይሱ 22 ብር ቢሆን በተለይ በኢትዮጵያ እንጀራ ብዙ ሰው ኮምፕሌን ያደርጋል። ለምንድን ነው ኢትዮጵያ እንጀራ ስናዝ
አንድ እንጀራ 4 ብር ጭማሪ አድርጋችሁ ምትሸጡን በሙሉ ዋናው ቢዝነስ ሰራ ከስተመሮችን ማስደሰት ነው። ከስተመሮች የሚፈልጉትን ነገር ማድረግ በሁሉም በፕራይስም በጣምም በቤት ኳሊቲም በብዙ ነገር የኢትዮጵያ እንጀራ በራሱ ለኛ ስንገዛ ውድ ነው። አሁን ለምሳሌ ኢትዮጵያ እንጀራ ኦኬ ከኮቪድ በፊት ባለሆነ ከኮቪድ በኋላ ግን ከምንገዛው አሁን ከአመት ምናምን አንድ አመት አካባቢ ሆኗል 30% ጨምሮ እኛ የምንገዛው ኢትዮጵያ እንጀራ ለምሳሌ 120 ብር የምገዛው ከሆነ 150 ብር ማለት ነው። ያንን ህዝቡ ላይ መጨመር አይችልም። አሁን በእኛ ባለን የዛሬ 2 አመትም 4 ብር ነው የምንሸጠው 450 ነው የኢትዮጵያ እንጀራ አሁንም እንደዛው ለሴም ነው ፕራይስ ግን እኛ ተጨምሮብናል። አው ይገባኛል የኢትዮጵያ እንጀራ ከዛ የሚመጣው ግን ለአቅራቢው ለሚሸጡትም እንግዲህ በሚያዋጣቸው ደረጃ ለሚሸጡ ካላዋጣቸው እነሱ መሸጥ ይቆማሉ አይሆኑም መምጣት ይቆማል ማለት ነው። አዘ ሴም ታይም እኛም ደግሞ ትንሽ ጨምረን ማግኘት አለብን። ቴ ስራ ነው ብዙ ነገር ነው ብዙ ነው ወጪው ብዙ ነው ግን ኢንጀነራል ስትመለከተው ብዙ አይደለም። ብርሃን ቴሌቪዥን 14ኛውን ዓመት በኖቬምበር 9 ያከብራል። ያን አስቀድሞ አስመልክቶ ወጣ ወጣ እያልን እየጠየቅን ነው። ዛሬ ጆሊ ባር ተራ ነው። ጆሊ ባር ነው ያለው። ጆሊ ባር እንዴ ልትለው ቻክ ነው። ጆሊ ባር ቅድም እንደነገርኩ ነው የተወልጄ ያደኩት አራት ኪሎ አካባቢ ነው አልኩ። አራት ኪሎ ወይ ወክማት ማለት ማለት ነው መጥራት ይችላል። አራት ኪሎ ደግሞ እንደምታውቀው ድሮ ህፃኖኝ ራሱ የማውቀው ጆሊ ባር የሚባል ኮፊ ቤት ነበረ። ጆሊ ባር ሰዎች የሚጠጡበት አስተማሪዎች ምናምን የሚሰበሰቡበት ስለዚህ እዛ ሰፈር ተወልጄ ስላደኩኝ ከልጅነት ጀምሮ የማውቀው ስለሆነ ያንን ከዛ የተነሳ ነው ጆሊ ባር የሚለው ስም እንትን ላወጣ ይችላል። ተመልካቾቻችን ከጥቂት ደቂቃ አረፍት በኋላ ተመልሰናል። ማይክ አመሰግናለሁ። እንደው ማይክ ወደ ቤተሰብ አልመለስኩ ትዳርና ልጆች እንዳሉ ሰምቻለሁ። ሲስተውስንም ለተመልካቾቻችን ነገር አዎ እኔ ትዳር አለኝ። ሁለት ልጆች አሉ። ልጆችም ትላልቅ ናቸው። ስንት የስንት ዓመት? ወንዱ 19 ዓመት ሆኗል። ሴቷ 15 ዓመቷ ነው። እንግዲህ ያው ከምታቀኝ ሰዓት ጀምሮ ባለትዳር አመሰግናለሁ ማይክ፣ በጣም ነው የማመሰግነው። ማይክ እንግዲህ ወደ ከስተመር ሰርቪስ እንግባ። ከስተመር ልጆች እዚህ አምጥታችሁ ስትቀጥሩ ታሰለጥናላችሁ? በጣም ለስንት ጊዜ ስልጠና ሰጣላችሁ? እናሰለጥናለን፣ ግን የስልጠናው አይነት መጀመሪያ ኤክስፒሪየንስ ያለው ሰው ነው ወይ ሊቀጠር የመጣው። ምንም ኤክስፒሪየንስ የሌለው ሰው ከሆነ በደንብ ማሰልጠን አለብን፣ በደንብ ማሳወቅ አለብን። ሁሉም ነገር አንተ በፈለከው መንገድ እንዲሰራ ማድረግ አለብን። ልምድ ያለው ሰው ከሆነ ይቀላል። ምን ብዙ ነገሩን ያውቃል፣ የምትነገረው ነገር ይገባዋል። ስለዚህ ለማስተማርና ትሬን ለማድረግ በዚህ አይነት ሰው ቀላል ነው። ግን ሁሉም ሰው አይ ቲንክ ኤክስፒሪየንስ ያለው ሰው ቢሆን ባይኖርም በቤት ደረጃ ትሬን ታደርጋቸዋለህ፣ ታስተምራለህ በምትፈልገው ደረጃ። ምክንያቱም ይሄ አንተ በምትፈልገው ደረጃ ኮሚኒኬሽን ከሌለ ቢዝነሱ አፌክት ይደረጋል። ስለዚህ ሁሉም ሰው አይ ቲንክ በራሱ መንገድ ትሬን ያደርጋል ብዬ የምለው እኛ እናደርጋለን። እሱን መጠየቅ የፈለግኩት ምክንያቱም እንደምታውቁት ተመልካቾቻችን፣ በተለይ የአበሻ ሬስቶራንት የሚመጡ ልጆች ብዙዎቹ ከኢትዮጵያ አዲስ የመጡ ናቸው። እንግዲህ ሀገራችን ላይ ባለው የተለያዩ ችግሮች በተለያየ ጉዳይ በተለይ በአሁኑ ሰዓት በጣም ብዙ ሺህ ኢትዮጵያ መጥቷል። አሁን ብዙ ሰው መጥቷል፣ ስራ የሚፈላጊ ብዙ ሰው አለ እና ያንን አስመልክቶ ነው ልምምድ ያደርጋሉ ወይ? ምክንያቱም ሬስቶራንት ዋናው ትልቁ ነገር ከስተመር ሰርቪሱ ነው። ከስተመር ሰርቪስ በደንብ ካልሰጡ የሚቀጥለው ቀን ሰውየው ወይ ደግሞ እንግዳው አይመጣም ማለት ነው። ያን አስመልክቶ ነው ልጠይቅ የፈለግኩት የነበሩ። ትክክል። እሱ ላይ እንግዲህ እንዳልኩ ቅድም እንዳልኩ ነው እንደ ቤቱ ከስተመር ሰርቪስ አንደኛው ኪ ነው ለቢዝነስ።
ከምታቀርበው ከፕሮዳክቱ ካለክ ከምታቀርበው ነገር ውጭ ሌላኛው ትልቁ ሚዛን የሚሰጠው ከስተመር ሰርቪስ። ምክንያቱም ከስተመር ሰርቪስ በሰጠ ቁጥር የሰውን ደግሞ ደስታውንም ችግሩን የምታየው አንተ ከስተመር ሰርቪስ ጥሩ ከሆነው አንተ ሰውየው ኮምፎርታብል ከሆነ የሚመጣው ወይም የምትመጣው ሲበላ ሲጠጣ ደስ ካለው ደስታውን ይነግርሃል። ጥሩ ግንኙነት ካለ ከስተመሩ በደንብ ካገበርከው ችግርም ካለ ችግሩ ይነግርሃል። እና ከስተመር ሰርቪስ ወሳኝ ነው። ችግር አንድ ከስተመር አጋጥሞት አንተ ቦስ ነህ፣ ለአንተ በሚደርስበት ምን አይነት መልስ ነው የምትሰጠው? እኔ መጀመሪያ ሰውየውን አመሰግናለሁ፣ እኔ በፐርሰናል ጊዜ። ከዛ በኋላ ነገሩ ችግር የተባለውን ለማስተካከል እና እሱን የተስተካከለው ከዛ በኋላ ደግሞ አይቶ እንዴት ነው ብዬ መልሼ ጠው መጠየቅ ነው የምፈልገው። እንደዛ ነው ማለት እና ሰዎች ደስተኛ ነው። እኔ ሲነግሩኝ በጣም ደስተኛ ነው። በጣም ጥሩ። አንዳንድ ከስተመሮች እንኳን አይናገሩም፣ ብተው ግን ከሌላ ቦታ ሊሰማ ይችላል። አንዳንድ እንደዚህ አይነት ከስተመሮችንስ ምን ትላቸዋለን? እነሱ ኮሚኒቲያችን እንጠቅማለን፣ ቢዝነሱን እንጠቅማለን። እንደ አበሻ ቢዝነስ በትክክል እንዲፎም ከፈለጉና ኮሚቴ ሰርቭ ኮሚቴውን ደግሞ ኮሚኒቲውን እንረዳለን ካሉ መጀመሪያ ምንም ነገር ስህተት ያለውን ነገር ለባለቤቱ መንገድ ነው። ለምን ስህተቱ መስተካከል ነው። ስህተት ካለ ስህተቱ መስተካከል ነው። ምክንያቱም ሰው የታመመ ሰው በሽታውን ካልተናገረ መድኃኒት ማለት የሚባለው ልክ እንደዛው ችግሩ ላይ እንዲሰራ ሰውየው መናገር ነው። ከዛ ወጥተው እንግዲህ አንዳንድ ሰው እንደዚህ አይነት ልምድ ያለው አለ መናገር የማይችል ምናምን ከሆነ እንግዲህ እሱ ምንም ልትረዱ አይችልም። አንተ ከሌላም ብትሰማ እውነት ችግሩ አንዳንዴ እውነትም ላይሆን ይችላል። እውነት ችግሩ ካለ ችግሩ ላይ ነው መስራት ያለብህ። አይ ችግሩ ከሌለ ደግሞ ምንም ማድረግ አይችልም፣ ዝም ብለህ መቀጠል። እዚህ አካባቢ ብዙ ከላሊበላ ጀምሮ ብዙ ሬስቶራንቶች አላችሁ። ከዚህ በፊት አብራችሁ አንዱን አንዱን ሰፖርት አታደርጉ ነበር፣ በተለይ በችግር ሰዓት አይ ሪመምበር። እሱ ነገር እንዴት ነው አሁን እየቀጠለ ነው? አሁን ከተወሰነ ጊዜ በኋላ አድርገ ነው አናውቅም። አይ ቲንክ ቢዚ መሆንን ብቻ ሳይሆን እኔም ወደ ሀገር ቤት ሄድ ነበር፣ አስረስ የሚሄድ ነበር፣ ማነው ክብራብ የሚሄድ ነበር። እዚህ አካባቢ የጀመርነው እኛ ሶስታችን ነበር። በዛ ነው ጋቡ። እኔም ሶስት ወር ተቀምጬ ስመጣ አስረስም እንደዛ ሲቆይ በዛ ነው እንትን ያልነው እንጂ አይ ቲንክ መልሰን እናደርገዋለን ብዬ አስባለሁ። እንደውም እየሰፋን ወደ ኢስትም ወደ ምንም እየሄድን ነበር። አንድነት ግን የሚመጣው አንዳንዴ በተወሰኑ ሰዎች ብቻም እንዳልሆኑ ደግሞ ሌላውን መገንዘብ አለበት። አሁን ምንድን ነው ትልቁ ነገር፣ እኛ እዚህ አካባቢ በየሳምንቱ አንዳንዳችን ቤት እንሄድ ነበር፣ ሰፖርት እንደራረጋለን ምናለ ምናለ። ግን ሲሰፋ ሌላውም ሲሆን ልክ እኛ እንትኑን ፈቃደኝነትን ወስደን እንደምናደርገው ሌላውም ደግሞ እንደዛ መመለስ መቻል አለበት። እንደዛ ከሆነ ገባ፣ ከዚህም የበለጠ መስፋት እንችላለን። ሰው እንደው ብዙ ነው ያለው፣ ከበቂ በላይ ነው ያለው ሰው ማለት። ቢዝነስ ሞርን ቢከፈት ከዚህ በላይም ጥሩ ነው። ሰርቪስ ቆንጆ ከሆነ ከሰው ያለ ግንኙነት ጥሩ ከሆነ የምሰራውን ካወቅ እንትኑ ፕሮፊቱ አለ፣ ማፍረት ትችላለህ። ግን አዘ ቢዝነስ ኦነር እኛ ደግሞ ራሳችን ኮሚኒቲ ለመፍጠር ይቻላል። ግን እንዳልኩ የተወሰነ ሰው ብቻ አይደለም መሆን ያለበት፣ ከብዙ ሰው መምጣት አለበት፣ ማድረግ አለበት። ሁሉም መተሳታፊ ከሆነ ለሁሉም ቀላል። ግን አይ ቲንክ እናደርገዋለን ብዬ አስባለሁ መልሰን። አሁን ግን ለጊዜው እያደረግን አይደለም። አመሰግናለሁ ተመልካቾቻችን። አሁንም ማይክን ከልብ እያመሰገንኩኝ ከጥቂት ደቂቃ በኋላ አሁንም እንመለሳለን። ብርሃኑ ነኝ ከጆሊ ባር። ብርሃን ቴሌቪዥን ነው። አሁንም በድጋሚ ሰብስክራይብ፣ ላይክ፣ ሼር እንድታደርጉ። ከዚህ በፊት ብዙ ጊዜ እንደዚህ ነገር አልጨቀጨቅም፣ ትንሽ ምግደረደር ጋዜጠኛ ነበርኩ። አሁን ግን ገፋ አረጋችኋለሁ። በተለይ ደግሞ ኢትዮጵያ ያላችሁ ብርሃን ቴሌቪዥን ሰብስክራይብ አድርጋችሁ ስናፕሻት አድርጋችሁ ከላካችሁ ልኝ 200 ብር የስልክ ሞላላችኋል። እሺ።
ቴንክ ዩ። ወደ ማይክ ልመለስና ማይክ አሁንም በድጋሚ አመሰግናለሁ። እንግዲህ በዚህ ሳምንት ውስጥ ብዙ አመት በዓላቶች አሉ። ለምሳሌ ብዙ ጊዜ የኢትዮጵያ ሴሬሞኒዎች በዓላቶች ሲኖሩ እንዴት ነው? ምን ያህል ትዘጋጃለህ? እና ሁሌም የኢትዮጵያ አመት በዓል በደረሰ ቁጥር አስቀድመን ነው የምንዘጋጀው። ማድረግ ያለብን ቁጭ ብለን ተወያይተን ከሰራተኞች ጋር አብረን እንዲህ ብናደርግ እንዲህ ነው ቢኖ ተባብለን ቀድመን ነው የምንዘጋጀው። እና ብዙ ጊዜ አመት በዓሉ ሲደረግ በምንፈልገው ደረጃ ነው ከስተመሩም እኛም ተደስተን የምንጨርሰው። ግን ሁሌ ስለምናውቀው አመት በዓሉ መቼ መቼ እንደሚሆን ቀድመን የምንዘጋጀው እና በበቂ ደረጃ የምንዘጋጀው ጥሩ ነው። እና በቀደምታ ቅርብ ቀንም የአዲሱ ዓመት መቼም እዚህ አብረን አምሽተን ታዋቂ የኢትዮጵያ አርቲስቶች እነ ጦቢያም እዚህ ነበሩ። ጥሩ ጊዜ አሳልፈናል። በዚህ አጋጣሚ እኔም አመሰግናለሁ። ዲጄስ ሙዚቃስ? ዲጄ አለን እኛ እንግዲህ አሁን ኦልሞስት ጆሊ ባር ከተከፈተ አሁን ፌብሩዋሪ ሲመጣ 8 ዓመት ይሆነዋል። በስምንት ዓመት ውስጥ አርብ፣ ቅዳሜ፣ እሑድ ሁሌም ዲጄ አለ። ዲጄ ላኒ በከተማ የሚታወቅ ዲጄ ነው። ጥሩ ፐርሶናሊቲ ያለው ጎበዝ። አብረን እንግዲህ ከቤቱ ከተከፈተ ደግሞ አብረን ያለ ነው። ዲጄ አለ ሰኞ፣ እንትን አርብ፣ ቅዳሜ፣ እሑድ አለ። ተመልካቾቻችን ስለ ዲጄ ዋና ዲጄ ዳኒ ጓደኛችን ነው፣ ወንድማችን ነው። እዚህ ሀገር ከ20 ዓመት በላይ አብረን ከኖር እኛ ዌር ፋሚሊ ራይት እና በጣም የታወቀ ምርጥ ኢትዮጵያዊ ምርጥ ጓደኛችን ነው። ዲጄ ዳኒን አመስግንልኛ። አንተ አመስግኖ ዲጄ ዳኒን በጣም ለማመሰግነው በጣም ማከብረው ወንድሜ ነው። እንግዲህ ያው የእሱም ተጽዕኖ የኔም ሁላችንም ነው ይህን ቤት እንደዚህ እንትን የሚለው እና በጣም ጎበዝ እና ጥሩ ፐርሶናሊቲ ያለው ሰው ጥሩ ከሚባሉት ሰዎች አንዱ እሱ ነው። እሺ እንግዲህ ያው ጨመር እያደረኩ እንደው ጥያቄዎችን ምን አይነት ማህበረሰብ ነው የሚመጣው? እንግዲህ ይሄ ጆሊ ባርም ቢሆንም የካናዳ ሬስቶራንት ነው አይደል? እንግዲህ ነው እኛ ጋር ሁሉም ነገር ነው ስንፈጥረው የአበሻው ኢትዮጵያ ሬስቶራንት ነው የኢትዮጵያ ነገር የሚበዛው። ግን የኢትዮጵያ ብቻ ብለን አይደለም እንትን ያለ ነው። እዚህ እንደምታየው እንግዲህ አንተም ትመጣለህ፣ ብዙ አይነት ነጩም፣ ጥቁሩም፣ ቻይናውም ሁሉም አይነት ሰው ነው የሚመጣው። ግን ለሁሉም የሚሆን ደግሞ ምግብ አለ። እንደምታየው ሬስቶራንትም እንደ ባርም ስለሆነ ስፖርት ማየት የሚፈልጉ አሁን ነጮቹም ጥቁሮቹም ናቸው ስፖርት ባለው ጊዜ ቡክ አድርገው ነው የሚመጡት እና በደንብ እንጆ ያደረጉታል። አሁን በርገሩም፣ ስቴኩም፣ ፓስታውም፣ ሳልመኑ ብዙ ነገር አለ። ዊንጉ ስለ ሜኒ አለ አይደለ? በሱ ሜኒን እንግዲህ ተመልካቾቻችን እዚች ጋር ጆሊ ባር ብላችሁ እስካና ገባችሁ ሁሉ ነገር ማየት ትችላላችሁ። አስተያየትም እዚህ ላይ መስጠት ይቻላል። የቡና ሴሬሞኒም አለ። ቡና ሴሬሞኒ አለ። እንዳልኩ ትልቁ እንትናችን የኢትዮጵያ ነው። እንግዲህ ይኸው ቡናችን። ተባረኪ፣ እግዚአብሔር ያሳድግሽ፣ ነገር እግዚአብሔር ያሳካልሽ። የኢትዮጵያ ነው፣ የኢትዮጵያ ሬስቶራንት ነው። ግን እንዳልኩ ሁሉንም ማካተት ፈልጋለን ችለናል። እና ጥሩ ነው፣ በጣም ጥሩ ነው። ስለ ሰርቪስ ወርከሮችህ፣ ስለ ኪችን ሰራተኞች ምን ትላል? ምክንያቱም ያንተም አያያዝ አስፈላጊ ስለሆነ ነው ይህም ጠይቀው። እንግዲህ እንደኔ ካየኸው ከኔ ጋር የሚሰሩ ሰዎች ወይ ከኔ ጋር አብረን ስራ የጀመሩ ሰዎች ከዚህ ቤት ሲያቆሙ ወይ ደግሞ ሲሄዱ ወይ የተሻለ ነገር አድርገው ነው ወይ ደግሞ ሌላ ማርጭ አግኝተው ነው እንጂ ምንም ከኔ ጋ ወይም ደግሞ እርስ በራሳችን ዴርዝ ነው ምንም በችግር አደሰብ እንትን የምንለው። ለዚህ ነው ብዙ ጊዜ ከኔ አብሮኝ የሚሰሩ ሰዎች ብዙ አመት ከኔ ጋ ይሰራሉ። ቤትም በኪችንም ብትሄድ በዚህም ወትረስም ብትሆን እዚህ ጋር ማኔጅ የሚያደርጉ ሰዎች ቢሆኑ ሁላችንም ብዙ አመት እንዳልኩ ዲጂውም ብዛችንም ብዙ አመት አብረን አሁንም ከዚህም እንኳን አቁሞ የሄዱ ሰዎች ቢኖሩ በሆነ ምክንያት አይ ስቲል እነሱ ፋሚሊኛ እነሱ የኔ ፋሚሊዎች ናቸው። በዛ እኔ ምንም ኢሹ የለብኝም። በዚህ ቢዝነስ ደስተኛ ነው። እኔ ብሬ እንግዲህ አንተ ከሀያ ዓመት በላይ ታገኛለህ። እኔ በማደርገው ነገር ሁላ ሁሌ ደስተኛ አንደኛ አስቤ ነው የማደርገው። ሳላስብ የማደርገው በአጋጣሚ የማደርገው ነገር የለም። እንዳልኩ ፕላን አደርጋለሁ ለላይፍ ቻሌንጆች አሉ።
ደስተኛ ነኝ ስለ ችግር አይደለም ይያልኩ አይደለም እንደዛ ሰው እንዲገነዘበው አፈልግም ግን አንድ ነገር አደርጋለሁ ስል አስቤበት ስለማረገው ቻሌንጁንም ተቀብየው ስለምኖር በጣም ደስተኛ ነኝ። እንደው ማይክ መቼም ወደ ፕሮግራማችን ከመጠቅለላችን በፊት ምን እቅድ አለ ወደፊት ለኮሚኒቲው ለራስህ ለቤተሰብ ለጓደኞች ለእኛ የምታንደ ምን አይነት እቅድ አለ? እኔ እንግዲህ እቅድ ፐርሰናል ነው። እኔ እቅድ እኔ ነው ብዙ እቅዶች አሉኝ የማደርጋቸው ግን ኢንጀነራል ለኮሚኒቲው ሰርቪስን በተመለከተ ሰርቪስን በተመለከተም ኢንጀነራል ደግሞ በቢዝነስ ኦነሮች ከዚህ በላይ ማደግ እንችላለን አብረን እንስራ እንተባበር ስራ ያጡትንም ስራ የሌላቸውን ሰዎች ስራ ማግኘት የሚችሉበትን ነገር እንፍጠር። ትልቅ ነን እና ስለዚህ እንደ ትልቅ ማድረግ የምንችለው ነገሮች ብዙ ስላለ በዛ ላይ ሁሉም ሰው ፎከስ አድርጎ ተነጋግሮ ቢሰራ ጥሩ ነው ባይ ነኝ። እንደ ግለሰብ ብዙ እቅዶች አሉ፣ እቅዶችን እዚህ መናገር አልችልም ግን ሳረገው የሚታይ ነገር ግን አሁን ሰው በስቷል። ብሬ በጣም ከምታስበው በላይ ብዙ ሰው ነው ያለው እዚህ ከተማ ውስጥ። አሁን እነዚህ ሰዎች የመጡ አዳዲስ ሰዎች በአንድ ዓመት በሁለት ዓመት ውስጥ አስባቸው፣ የዛሬ ሶስት አራት ዓመት ውስጥ ነገሩን ተስተካክሎ ጨርሰው ስራ ጀምረው ምን ብለው ሲሉ ብዙ ነው። እኛ ለዛ እየተዘጋጀን ነው ወይ? እኛ ቀድመን የመጣን ሰዎች ምንድን ነው የምናደርገው? እኛን መከተል የሚችሉበት ምሳሌ የምንሆነው ነገር ምን አለ? ፖዘቲቮች ነገር ለሰዎች አብረው ሲሰሩ አሁን ሰዎች እስኖት አንተ ሰራተኛ ብቻ እንዲሆን መሆን የለበትም ማሰብ ያለብን። ከዛ በኋላ እሱ ምን ማድረግ ይችላል? ምን መፍጠር ይችላል? ገባ? እሱን እኛ ቀድመን የመጣን ሰዎች ማስተማር አለብን ብዬ ላለ ኮሚኒቲው ቢግ እንዲሆን ከፈለግን ማለት ነው። ኢትዮጵያ ኤርትራ የሚባል ነገር የለምታየው ኦፍኮርስ ሀገር አለ ሁሉም ኢትዮጵያ የሚባል ሀገር አለ፣ ኤርትራ የሚባል ሀገር አለ። ግን በካልቸራችን፣ በአኗኗራችን፣ በምግባችን፣ በቋንቋችን፣ በምናምን አንድ ነው። እንጀራ በመብላታችን ሁሉ ነገራችን አንድ ነው። ምንም እንትን የለም። ስለዚህ ለዛ ነው ትልቅ የምንሆናለን ስለ ሁላችንም ተባብረን ከሰራን እንደ አበሻ የሚባለው ነገር እንዳለ ወስደ ማድረግ ብንችል ምሳሌ ብንሆን ብንችል የቆየ ነው። ብዙ ነው አድረግ ይችላል። እነዚህም ደግሞ የመጡት ልጆች አጓጉል ነገር ውስጥ እንዳይገቡ በሌላ መንገድ ስታስበውም እኛ ኃላፊነት አለብን። የምታውቀው ሰው፣ የቀረብከው ሰው፣ አዲስ የመጣ ሰው አንተ እንዴት ነው ጋይድ የምታደርገው? እንዴት ነው ሳይጨነቅ እንዲኖር መንገዶችን ልታሳየው የምችል? እሱ ከኛ ይጠበቃል ብዬ ነው የምለው። እንደዛ ከሆነ እንግዲህ ተመልካቾቻችን የብርሃን ቴሌቪዥን 14ኛ ዓመት ኖቬምበር 9 2024 ዓ ም 5:15 ብሮድቪው አቬኑ ላይ እናከብራለን። በእርግጠኝነት ማይክም በቦታው በተለይ ለ14 ዓመት ሪሊ ረቶ ነው በሚዲያም በደንብ ነው የሚያምነው። በጣም አመሰግናለሁ ለምታደርገው ነገር። እንደምንም ብዬ እኔም 14 ዓመት ቀላል ጊዜ አይደለም። እንደገና 14 ዓመት ሙሉ የተሰሩ ቪዲዮዎችን በዚህ ወር ውስጥ በብርሃን ቴሌቪዥን አጠላ ጠላ ያደርግን ለማህበረሰቡ እንናገራለን። እንግዲህ ማይክ ለጊዜ ምችም ከልብ አመሰግናለሁ። ብርሃን ቴሌቪዥን ተመልካቾች፣ አድማጮች ስም ብሬ በጣም አመሰግናለሁ። ቴንክ ዩ ሶ ማች። ጆሊ ባር እና ሬስቶራንት መርጠን ኢንተርቪው እናርጋቸው ስላልከን እኛም እንወዳለን እናከብራለን። በጣም ደስተኛ ነን። እንግዲህ መልካም ቀን። አሜን። ቴንክ ዩ ሶ ማች። ብሬ በጣም አመሰግናለሁ። ጥሩ ጊዜ ነበረን። አንተም ለ14ኛ ዓመቱ ስለበቃ በጣም ደስ ብሎኛል። ቀላል አይደለም። 14 ዓመት ሙሉ ሚዲያ ይዘ ኮሚቴ ስታገለግል የነበር ሰውነ እናውቃለን። እኛ በቅርብ ምናቀ እናውቃለን። ፋሚሊ ልጆች እያለ ብዙ ለኮሚቴው ሰርቭ አድርገሃል። በጣም ደስተኞች ነን። በዛ እግዚአብሔር ይባርክ። እንግዲህ እንገናኛለን። ለ14ኛው ዓመት አብረን እናሳልፋለን። ቴንክ ዩ ተመልካቾቻችን፣ ፕሮግራማችንን ጨርሰናል። ከጆሊ ባር ብርሃኑ ነኝ ከብርሃን ቴሌቪዥን።